ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 22 ቀን 2016 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዋግምራና በሰሜን ጎንደር በተከሰተው አስከፊ ድርቅ ሰዎች እየሞቱ ነው፣ ሰሙታላችሁ። የብልጽግና መንግስት በዛሬው ዕለት ከአውሮፓ ህብረት ይለቀቅልኛል ብሎ ሲጠብቀው የነበረው በጀት መከልከሉን በሚመለከት ያዝነው መረጃ አለ። የፓርቲው ከፍተኛ አመራር መንግስት ፋኖን እያስታጠቀ ነው ሲሉ አነጋጋሪ አስተያየት ሰጥተዋል፣ በዘገባችን አካተነዋል። በጎንደር ምሽቱን በራሪ ወረቀት ተበትኖ አድሯል። በደሴ እስረኞች ወደ ከሚሴ እየተጓጓዙ ነው። በኮምቦልቻም ነዳጅ ወደ አዲስ አበባ በከፍተኛ ሁኔታ እየተጫነ ነው። በቦታው ውጥረት አይሏል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ፣ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ። በዋግምራ ብሔረሰብ አስተዳደርና በሰሜን ጎንደር ዞኖች በተከሰተው ድርቅ የሰዎች ህይወት እያለፈ እንደሆነ ተገለጸ። በአማራ ክልል በሚገኙት የዋግምራ ብሔረሰብ አስተዳደርና የሰሜን ጎንደር ዞኖች በተከሰተው ድርቅ ቢያንስ የ34 ሰዎች ህይወት ማለፉን የዞኑ ባለስልጣናት ተናግረዋል። የዞኖቹ የአደጋ መከላከያና ምግብ ዋስትና ጽህፈት ቤት ኃላፊዎች ለቢቢሲ እንደተናገሩት ባለፈው ዓመት ይጠበቅ የነበረው ዝናብ ባለመዝነቡ በተከሰተው ድርቅ ከጠፋው የሰው ህይወት ባሻገር ከ54000 በላይ የቤት እንስሳት ሞተዋል። የሰሜን ጎንደር አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ ሰላምይሁን ሙላት በዞኑ ከሚገኙ 11 ወረዳዎች ውስጥ 6 በከፊልና ሙሉ በሙሉ ለድርቅ ተጋልጠዋል። ወደ 34200 ሄክታር መሬት ላይ የተዘራ ሰብልም ወድሟል ብለዋል። በዞኑ ከሚገኙት ወረዳዎች ውስጥም ጃናሞራ ለከፋ ድርቅ የተጋለጠ ሲሆን በጠለምት በበየዳ እንዲሁም በምዕራብና ምስራቅ ጠለምት ወረዳዎች አካባቢ ሲጠበቅ የነበረው ዝናብ አለመዝነቡ ተገልጿል። በጃናሞራ ካሉት ቀበሌዎች በ13ቱ ምንም አይነት ዝናብ የለም። ግንቦት መጀመሪያ ለተዘራ ሰብል ምንም አይነት ዝናብ አለመዝነቡ የተለየ ክስተት ነው ብለዋል። በዚህም ምክንያት ወደ 452,000 ዜጎች የዕለት ምግብ ጠባቂዎች የሆኑ ሲሆን ከእነዚህም ውስጥ 202,000 የሚሆኑት አስቸኳይ እርዳታ እንደሚያስፈልጋቸው አቶ ሰላምይሁን ተናግረዋል። ከድርቁ ጋር በተያያዘ እንደ ኮሌራ፣ አተትና እከክ ያሉ ወረርሽኞች ተከስተዋል። የመድኃኒትና የሕክምና አቅርቦትም ከዞኑ አቅም በላይ መሆኑ ተገልጿል። የአውሮፓ ህብረት ለኢትዮጵያ መስጠት ያቋረጠውን የበጀት ድጋፍ ለመቀጠል አሁንም መሟላት የሚገባቸው ጉዳዮች እንዳሉ አስታወቀ። የአውሮፓ ህብረት ለኢትዮጵያ መንግስት መስጠት ያቋረጠውን ቀጥተኛ የበጀት ድጋፍ ለመቀጠል አሁንም መሟላት የሚገባቸው ጉዳዮች እንዳሉ አስታውቋል። ህብረቱ ከኢትዮጵያ ጋር ያለውን ትብብር ወደ ነበረበት ለመመለስ የደረጃ በደረጃ አካሄድን እንደሚከተል ገልጿል። 27 አባል ሀገራትን በስሩ ያቀፈውን የአውሮፓ ህብረትን አቋም ያሳወቁት የአውሮፓ ህብረት የዓለም አቀፍ አጋር ነት ኮሚሽነር ዩታ ኦርፒላይን ናቸው። ኮሚሽነሯ ከገንዘብ ሚኒስትር አቶ አህመድ ሽዴ ጋር ዛሬ ማክሰኞ መስከረም 22 ቀን 2016 ዓ.ም በአዲስ አበባው ስካይላይት ሆቴል ውይይት ካደረጉ በኋላ የአውሮፓ ህብረት ኢትዮጵያን አሁንም እንደ ስትራቴጂካዊ አጋር እንደሚመለከታት ለጋዜጠኞቹ ተናግረዋል። የአውሮፓ ህብረትና የኢትዮጵያ የሁለትዮሽ ግንኙነት በጥቅምት 2013 በትግራይ ክልል ከተቀሰቀሰው ጦርነት ወዲህ ተቀዛቅዞ ቆይቷል። ህብረቱ በጦርነቱ ምክንያት ለኢትዮጵያ መንግስት የሚሰጠውን 90 ሚሊዮን ዩሮ የሚጠጋ የበጀት ድጋፍ ማገዱ ይታወሳል። ከዚህም በተጨማሪ በተመሳሳይ ምክንያት ለኢትዮጵያ ያዘጋጀውን 1 ቢሊዮን ዩሮ የልማት እርዳታ ሳያጸድቅ ቀርቷል። የአውሮፓ ህብረት ለኢትዮጵያ መንግስት የሚሰጠውን ቀጥተኛ በጀት እንደገና ለመልቀቅ አስቦ እንደው ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው ኮሚሽነሯ ይህ የገንዘብ ድጋፍ ከመደረጉ በፊት በኢትዮጵያ በኩል መሟላት የሚገባቸው ፖለቲካዊ ሁኔታዎች እንዳሉ ተናግረዋል። ህብረቱ በተደጋጋሚ በኢትዮጵያ በተለይም በአማራ ክልል እየተካሄዱ ካለው ውጊያ ጋር በተገናኘ እየተፈጸሙ ያሉ ወንጀሎች እና የሰብአዊ መብት ረገጣዎች በእጅጉ እንዳሳሰበው በተደጋጋሚ ሲገልጽ ቆይቷል። ከሳምንታት በፊት እንኳን የህብረቱ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል በትዊተር መልእክታቸው ላይ ባሰፈሩት ጽሁፍ የኢትዮጵያ መንግስት ከአውሮፓ ህብረት ጋር ያለው ግንኙነት በመደበኛነት እንዲቀጥል ከፈለገ በተፈጸሙት ድርጊቶች ላይ ተጠያቂነትና ፍትህን ያማከለ አፋጣኝ ስራ መስራት ይገባዋል ሲሉ አጽንኦት መስጠታቸው የሚታወስ ነው። መንግስት የኦሮሞ ነጻነት ሰራዊትን ለማስመታት ሲል ፋኖን እያስታጠቀ ነው ሲል ኦፌኮ ገለጸ። የኦሮሚያ ፌዴራሊስት ኮንግረስ ከፍተኛ አመራር የሆኑት ጥሩነህ ገምታ ለቢቢሲ ኦሮምኛ እንደተናገሩት የፌዴራሉም ሆነ የኦሮሚያ ክልሉ መንግስት በክልሉ ውስጥ ላለፉት 5 ዓመታት እየተደረገ ላለው ቀውስና የንጹሐን ግድያ በተመለከተ በተለይም በወለጋ የተለያዩ አካባቢዎች የፋኖ ኃይሎችን በማስታጠቅ የኦሮሞ ነጻነት ሰራዊትን ስም ለማጠልሸት ሲሰራ ቆይቷል ብለዋል። ለዚህም የኦሮሚያ ክልል ፕሬዝዳንት ሽመል
ሽመልስ አብዲሳ ከዚህ ቀደም ወደ አማራ ክልል መዲና ባህር ዳር በማቅናት ከክልሉ ፕሬዝዳንት ጋር በዚሁ ጉዳይ ላይ መግባባት ላይ እንደደረሱና እንደተፈራረሙ መግለጫው ያወሳል። ኦፌኮ ይህን ይበል እንጂ በኦሮሚያ ክልል በወለጋ አካባቢዎች ላይ በአማራ ብሔር ተወላጆች ላይ የሚደርሰው ግድያ ቀን በቀን መቀጠሉን የሚያሳዩ መረጃዎች አሁንም በመውጣት ላይ ናቸው። ፓርቲው ግን ይህን በካደ መልኩ በፋኖ አባላት ጥቃት እየተፈጸመ ነው ማለቱ እያነጋገረ ይገኛል። በጎንደርና አካባቢው የተለያዩ መልእክቶች ያዙ ወረቀቶች መበተናቸው ተሰማ። ትላንት ሌሊቱን ማለትም መስከረም 21 ቀን 2016 ዓ.ም ምረት ከጎንደር እስከ ማክሰኝት ባሉት አካባቢዎች የተለያዩ መልእክቶች ያዙ ወረቀቶች ሲበተኑ ማደራቸው ተነግሯል። በተበተኑት በራሪ ወረቀቶች ላይ ማንኛውም ሰው ከህልውና ትግሉ ጎን እንዲቆም፣ አልባልታ የሚነዙ ሰዎች ላይ እርምጃ እንደሚወሰድ፣ የገበያና የፍጆታ ምርቶችን የሚደብቁ ነጋዴዎች ላይም ተመሳሳይ እርምጃ እንደሚወሰድ፣ እንዲሁም የህዝቡን ነጻነት ትግል የሚያደናቅፍ የፋኖን እንቅስቃሴ በመሰለል መረጃ አሳልፎ የሚሰጥና በፋኖ ስም ዝርፊያ የሚፈጽም አካላት ከድርጊታቸው እንዲቆጠቡ እናሳስባለን የሚሉና በርካታ መልእክቶች መተላለፋቸውን ኢትዮ ኒውስ ዘግቧል። በተመሳሳይ በዛሬው ዕለት በማክሰኝትና አካባቢው ተጨማሪ የመንግስት ኃይሎች ወደ ቦታው እየገባ እንደሆነ ተሰምቷል። እንዲሁም ወደ እንፍራንስ ትላንት ምሽቱን የመንግስት ኃይሎች መግባታቸው እየተነገረ ይገኛል። ይህ በእንዲህ እንዳለ ከሰሞኑ ውጊያ ሲካሄድበት በነበረው በላሊበላ በዛሬው ዕለትም በአንዳንድ አካባቢዎች የተኩስ ድምጽ እንደሚሰማ ከስፍራው የሚወጡ መረጃዎች ይጠቁማሉ። በተለይም ገነቴ ማርያም ተብሎ በሚጠራው አካባቢ የተኩስ ልውውጦች እንዳሉ ተሰምቷል። ባለፉት 4 ቀናት በአካባቢው የነበረው ውጊያ ከፍተኛ የሆነ ሰብአዊና ቁሳዊ ጉዳት ማስከተሉ የሚታወስ ነው። በተመሳሳይ በወልዲያ አቅራቢያ ዘይትበር አካባቢ በትላንትናው ዕለት በነበረው ውጊያ አንድ ወታደራዊ ተሽከርካሪ እንደተቃጠለ ተነግሯል። እንዲሁም በደሴ ከተማ በሁለት ማጎሪያ ካምፖች የነበሩ እስረኞች አብዛኞቹ ሌሊቱን ወደ ከሚሴ እየተጓጓዙ እንደነበር ከስፍራው የሚወጡ መረጃዎች አመልክተዋል። እንዲሁም ከኮምቦልቻ ከተማ ከነዳጅ ዲፖዎች ላለፉት ቀናት በተከታታይ ነዳጅ ወደ አዲስ አበባ በብዛት እየተጫነ መሆኑ ተገልጿል። በሱዳን ካርቱም የሚገኘው የኢትዮጵያ ኤምባሲ ላይ የከባድ መሳሪያ ጥቃት መድረሱ ተሰማ። ሱዳን ካርቱም ውስጥ በሚገኘው የኢትዮጵያ ኤምባሲ ላይ በተፈጸመ የከባድ መሳሪያ ጥቃት ጉዳት መድረሱን ቢቢሲ የዲፕሎማቲክ ምንጮችን ዋቢ አድርጎ ዘግቧል። ለወራት በጦርነት ውስጥ በቆየችው ሱዳን ዋና ከተማ በሚገኘው የኢትዮጵያ ኤምባሲ ላይ የከባድ መሳሪያ ጥቃቱ የደረሰው ዛሬ ማክሰኞ መስከረም 22 ቀን 2016 ዓ.ም ጠዋት ላይ ነው። የከባድ መሳሪያ ጥቃቱ በኤምባሲው ህንጻና ንብረት ላይ ውድመት ያደረሰ ሲሆን በሰው ላይ ግን ምንም አይነት ጉዳት አለመድረሱ ተነግሯል። በካርቱም አልአማራት ተብሎ በሚጠራው አካባቢ የሚገኘው የኢትዮጵያ ኤምባሲ ከጦርነቱ ጋር ተያይዞ ባለፉት ወራት በተለያዩ ኃይሎች ተደጋጋሚ ጥቃትና ዘረፋ አጋጥሞታልም ተብሏል። በሀገሪቱ እየተካሄደ ባለው ጦርነት አንደኛ ተፋላሚ ወገን የሆነው በጄኔራል መሐመድ ሀምዳን ዳጋሎ ሄሜት የሚመራው የፈጥኖ ደራሽ ኃይል በኤክስ ትዊተር ገጹ ላይ ዛሬ ጠዋት በኢትዮጵያ ኤምባሲ ላይ ጥቃት መድረሱን ገልጿል። ፈጥኖ ደራሽ ኃይሉ ለጥቃቱ ተቀናቃኙን በጄኔራል አብዱል ፈታህ አልቡርሃን የሚመራውን የሱዳን ጦር ሰራዊትን ተጠያቂ ያደረገ ሲሆን በኤምባሲው ላይ በተፈጸመው ጥቃት በህንፃው ላይ ከፍተኛ ጉዳት ደርሷል ብሏል። በዛሬው ዕለት ጠዋት ላይ ከኢትዮጵያ ኤምባሲ በተጨማሪ በዩናይትድ አረብ ኤምሬት፣ በሩሲያና በደቡብ አፍሪካ ኤምባሲዎችም ላይ ጥቃት መፈጸሙን ዲፕሎማቱ ተናግረዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።